ህገወጥ ግንባታዎችን በመለየት እርምጃ በመውሰድ ወደ መሬት ባንክ እንዲገባ ማድረጉን የደብረ ብርሃን ከተማ አስተዳደር ደንብ ማስከበርና መከላከል ጽህፈት ቤት አስታወቀ እግረኛ መንገዶች ላይ የተሰሩ ህገወጥ ግንባታዎች ላይ እየተወሰደ ያለው እርምጃም ተጠናክሮ ይቀጥላል ተብሏል በላይ ተስፋዬ ተጨማሪ ያለው የከተሞችን መስፋፋት ተከትሎ በሚፈጠረው ፍላጎት ስርዓቱን የጠበቀ አሰራር ማስቀጠል ካልተቻለ ህገወጥ ግንባታዎችና እንቅስቃሴዎች በዚያው ልክ ተጽዕኖ ማሳደራቸው አይቀርም ወቅታዊ ሁኔታዎችን እንደ ምቹ ሁኔታ በመጠቀም የሚደረጉ ህገ ወጥ ግንባታዎች እንዳይኖሩ እየሰራ እንደሆነ የደብረ ብርሃን ከተማ አስተዳደር ደንብ መከላከልና ማስከበር ጽፈት ቤት አስታውቋል የጽፈት ቤቱ ኃላፊ ነቢዩ አሳፋ እንደገለጹት ህገወጥ ግንባታዎችን የመለየትና ከገንዘብ ማስጨበጥ ጀምሮ እርምጃዎችም እየተወሰዱ እንደሆነ ገልጸዋል በሚገባ ማህበረሰቡን አዋይተን በራሱ የሚያፈርሰው እንዲያፈርሳ አድርገን በግብር ኃይል የሚፈርሰው እንዲያፈርሳ አድርገን ወደ መቶ አንድ አካባቢ የሚሆን ህገወጥ ግንባታዎች በአምስቱም ክፍለ ከተሞች የመለየቱን ስራ ሰርተናል ማለት ነው በአጠቃላይ እስካሁን ባለ ሁኔታ ላይ 319 አካባቢ የሚሆኑ ህገወጥ ግንባታዎች ፈርሰዋል ማለት ነው ይሄ ከ መቶ ካሬ በላይ አላግባብ የታጠረ የመንግስት መሬት ነጻ ነጻ ሆኖ ወደ መሪ ባንክ እንዲገባ የማድረጉን ስራ በርብርብ እየሰራ እንደሆነ መታወቅ መቻል አለበት ነው ተግባሩ የጋራ ውጤት ነው ያሉት የጽፈት ቤቱ ኃላፊ በከተማ ለተጀምረው የኮሪደር ለማተም የማህበረሰብ ቅንጅትና የባለድርሻ አካላት ተሳትፎ ያለበት ነው ብለዋል በቁጥር አንድ ላይ ማህበረሰባችን ደግፎን ልማቱን ፈልጎ ህገ ወጥነትን ታግሎ ጠቁሞ ጭምር የሰራቸው ስራዎች እንዳሉ እንዲታወቅ ነው አንደኛ ሁለተኛ ጸጥታ አስተባባሪ የአስተባባሪ ኮሚቴዎቻችን ጠቅላላ አመራራችን ሌሎችን ባለድርሻ አካላት ህገ ወጥነትን በመታገል ደረጃና በጋራ ከመስራት አንጻር የመምሪያውንም የክፍለ ከተማውንም የቀበሌ መዋቅራችንን ጭምር ሰራ ነው በጋራ የሰራ ነው ስራ ስለሆነ የጋራ ውጤት ነው በከተማዋ መንገዶች ዳር ለትራፊክ ፍሰት አስቸጋሪ የሆኑ ኮንቴነሮች የግንባታ ቃዎችና የታጠሩ ቦታዎችን በሚመለከት ላነሳንላቸው ጥያቄም የሰጡት ምላሽ አለ እግረኛ መንገዶች ጋር ተያይዞ እንግዲህ የእግረኛ መንገዶች አካባቢ ላይ አላግባብ ሸራ ማጠር መዝጋት እግረኛ መንገዶች አካባቢ ላይ አሉ ይሄ ምንም ተጨባጭ ፋክት የሆነ ጉዳይ ነው ከዚህ ጋር ተያይዞ በቅል ለይተን ለምሳሌ ጀምሮ እስከ ተጉለጠጅ ቤት አካባቢ ድረስ እዛ አካባቢ ላይ በጣም በርካታ ህገወጦችን አስነስተን መንገዱ ለተሽከርካሪ ክፍት ነው አሁንም የለየ አሉ። እግረኛ መንገድ ላይ እየተሰራ የትኛውም ህገወጥ ግንባታ እሱን እያስነሳ ነው በቅድም እየተለየ ነው እያወያየ ነው አሁን ዘራይቆብ ክፍለ ከተማ ቀጥለናል ጠባሴ ክፍለ ከተማ ቀጥለናል እሱን እያስነሳ ነው ማለት ህገወጥ ግንባታን ለመከላከልና ከተማዋን ለነዋሪዎቿ እንቅስቃሴ ምቹ ለማድረግ ግንዛቤ ከመፍጠር በተጨማሪ በዚህ በጀት አመት ሁለት ሚሊየን ብር የሚሆኑ ቅጣት የተጣለባቸው ወጣ አካላት መኖራቸውንም ሷል